ሐሳቡ የበረከት መርዕድ ጊነስ ላይ መስፈር ነው። ቀጥሎ የምናሳያችሁን የተለያዩ ተሰጥኦ በተለይ ልጆች ቤት መሞከር የለባችሁም። ይህ የሱ ሐሳብና ተግባር ብቻ ነው ለየት ስለሚል። በረከት እንዴት ነህ? እግዚአብሔር ይመስገን። ሰላም ነው? ሁሉ ሰላም ደግሞ እንትን ትላለህ። በቃ ሰላም ነው? ሰላም ነው። እግዚአብሔር ቲክቶክ ላይ በጣም ብዙ ተመልካች አለ። እውነት ነው? በጣም አዎ አለኝ። እንግዲህ እግዚአብሔር ሰጥቶኝ ያው እንግዲህ ተንቀሳቀስኩ ነው። ድንገት በሆነ ነገር ነው እዛ ሆነ። ለምን ይሄንን ነገር ወደ ቪዲዮ አናደርገውም? ኖርማል ጠቃቅም ነበር ከዚህ በፊትና ከዛ ምናምን ነገር ለምን ቪዲዮ ላይ የሆነ ቲክቶክ ላይ ለምን አናደርግም? ሰውም አሁን በጊዜው በየቤቱም ስላለ ያይልናል። ሲቀጥል ደግሞ እንደዚህ አይነት ነገሮችንም ብዙ ስላላየው እስቲ ሜቢ ካስደነቃቸው በሚል ጀመርኩኝ እና ተሳካልኝ። ያረዳኝም ተሳካልኝ። በጣም ከ200,000 ሰው በላይ ነው በአጭር ጊዜ ውስጥ ራሱ ያየው። በአጭር ጊዜ ውስጥ እንደዚህ አይነት ነገር ሆነ። ለምን ሌላም ነገር በሚል እንቁላሎችን እርጎ 10 መጠጣት ምናምን ነገር። እንደውም እስኪ ምናልባት ስላላያችሁት ቲክቶክ ላይ በበረከት አማካኝነት የተለቀቁትን እነዚህን ቪዲዮዎች አይተን እስኪ እንመለስ። ቻችን በተመልካቾቻችን ጥያቄ መሰረት እርጎ ይጠጣ ባላችሁት መሰረት ጀምረናል። 10 እርጎ ደርድረናል። እንግዲህ 10ሩን እርጎ እንደ እንቁላሉ ጣል ያደርጋል። ጀምር። የስ ሙሳ ኖ ኖ ኖ ኖ ኖ ዋ እንዳጠጣኝና መደበቀ ያማለልከኝ። አይ እያየሁ ነበር። ሊፈትኑ ነው እዚህም። ያ ችግር የለም አይደለ? ኧረ ችግር የለውም እንዴ። ኖርማል ነው እኮ ይታይ። በየቤታችሁ ያላችሁ ግን እንዳትሞክሩ፣ ምክንያቱም ያንተ ተሰጦ ለችግር አይሆንም። አይሆንም ለምድም ስለሆነ ይህን ነገር አንደኛ ብቻ እኔ ብቻ አይደለም ያው ከጋር ነው ቀጥታ ነው ትላል። ለዛ ስለሆነ እኔ ብዙም እንግዲህ ኤፌክት ያደርገኝ ነገር የለም። ችግር የለም። የደረሰብህ የጤና ችግር የለም። ያው እንግዲህ የበረከት ሀሳብ ጊነስ ላይ መስፈር ነው። እስኪ ሌሎቻችን ስናደርገው የሚከብድን እሱ ደግሞ በቀላሉ የሚያደርጋቸውን ነገሮች እኔ ከእንቁላሉን ጀምር። እስቲ እነዚህ 5 እንቁላሎች ምን ሊሆኑ ነው? ሊፈለፈሉ። አይ አናቴ እንቁላል ስለሚመስል እንዳትውጠኝ። ደህና ነህ ግን አሁን? ምንም ዋሳት አኝኮ እንኳን መዋጥ ይከብዳል እኮ እንቁላልን። አሁን በቃ ዋጥክ፣ የገባ ነው ይህ። ለጤና ግን ችግር የለው? ብዚያ ችግር የለውም። ምክንያቱም ይህንን ነገር ቆይቻለሁ ከጀመርኩኝና ድንገት ነው ወደ ቪዲዮ ለወጥ ነው እንጂ ቆይቻለሁ ከጀመርኩኝ። ከእጅ ቀጥታ የሚቀበልህ ጨጓራ ነው? ጨጓራ ነው። ምላስ እንግዲህ ምንም ምላስና ጥርስ ዋጋ የላቸውም በእነዚህ 5 እንቁላሎች ላይ። ዋው! እስኪ ቀጣዩ ትርኢት ደግሞ ይታየኛል። እንግዲህ ለስላሳ መጠጦች ፊት ለፊት እውነት ነው። እንዴት ሊስተናገዱ ነው? እሺ እንግዲህ አሁን ደግሞ ወደ ኮካው ነው የምንሄደው። ኮካ እንግዲህ አሁን ላይ የሚቀጥለው ኮካ ሆና ይመልከቱኝ። ብዙ ሰዎችም ደግሞ ጠይቀውኛል እስቲም ኮካ ሞክር ምናምን ነገር ብለውኛል። በዚህ አጋጣሚ ይህንንም እንዲመለከቱልኝ ነው እና ይሄ ሞክራለሁ። እስኪ ምንድን ነው የሚሆነው? ሁለቱን ኮካ አንድ ላይ ማለት ነው። እንዲህ በጣም በጣም ደግሞ ሰከንድ ራሱ በጣም በአጭር ሰከንድ ውስጥ ተገብተዋል። እውነት ነው። ጊነስ ላይ ግን አሁን አይተሃል በዚህ አጭር ጊዜ ውስጥ ማለት
ኮካ እናንተ ነው የጠጣሰው ወይም ደግሞ አይቻሉ አሁን አይቻሉ በቅርብ እንደውም እየተከታተልኩ ነበር 3 ደቂቃ ከ12 ሰከንድ ማለት ነው ይጀርሰው ወደ ሊትር አርጎ እና አሱን ባዩሳ በጣም ነው ይገርመኝ እኔም ባደርግ እንደውም እንትን ብለማመደው ከዛ አሳጠሪ ምናም ነገር ደቂቃም እንትን አድርጋለሁ ቢያስባለሁ ሲፊ በቅርብም አደርጋለሁ አዎ ስለዚህ ጊነስ ላይ የሰፈረውን ሪከርድ ለመስበር ሐሳብ አለው ማለት ነው በረከት በጣም ይሳካል ያው እንግዲህ ለየት ያለ ተሰጦ ነው በረከት ያለው ለስንብት ያው እንግዲህ በቅርቡ ሙሉ እንጀራ የመብላት ሙሉ ክትፎ ምናምን እነዚህ ነገሮች ይዘ ራስን ባለማቀፍ መድረኮች ላይ ለማቀረብ ሐሳብ እንዳለ ሰምቻለሁና ቅድመ ዝግጅት ያረከ ነው ቅድመ ዝግጅት አው ያደረኩኝ ነው እንትነው ብዙ ነገሮችን የሚያዘጋጀው ነው እና ደግሞ ዩቲዩብም እንትና ማለት አስበያለሁ ዩቲዩብ ቻናልም እንትና ፋይሎችን አስገብቻለሁ አሁን ፐብሊሽ ብቻ ማድረግ ነው የቀረኝ ስለዚህ በቅርቡ በዩቲዩብም በዩቲዩብ ማምጣት ይችላልው ግን እንደዚህ የምታረጋቸው ነገሮች የጤና ማለት ዶክተሮቹ የጤና ሰዎችን ምክር ግልጋሎት ማለት ለምሳሌ ዝም ብሎ መዋጥ ዝም ብሎ እንደዚህ ጋዞች መጠጣት ምናም የጤና ችግር እንደማያመጣብህ የማማከር ነገር አለ በርግጥ አጠገብም ሰዎች አሉ እነዚህ ማቃቸውም ሰዎች አማክራሉ ለነሱም ተንገርት ቢሆንም ኢፌክት ሊያደርግ የሚችለው ከሆነ ጊዜ ይታወቀኝ ነበር ግን ኖርማል ነው እናም ብሎኛ ግን እኔም ስላልኩ ነው ጊዜ አግዛረም ተበቃ ስላለ ነው ያ ነው መለሰፊ ስለዚህ ልጆች ሆነንኛ ደረታቸው ላይ እንጨት የሚያስፈልግ ማለት ድንጋይ የሚያስፈልጡ በዚህ ላይ የሚሄዱ እንደዚህ የተለየ ተሰጥኦ ያላቸው ብዙ ሰዎች አሉ እንደነዛ ነው የማይ ግን ጤንነት ላይ አደራ ለማለት ነው ለስንብት ምን ያህል ምክንያቱም ዝም ብላው ሁለት ኮካ ጠጣ እንቁላል ዋጥክ ቀደም አይተናል በቪዲዮ እርጎ ምናምን ያው እኔ ማጣቱ ነገር ስላለ ነው እንጂ አቅቶኝ አይደለም ወጪ ላይ ቁጠባ ነው እንጂ በጣጣ ደስ ይለኛል ለየት ለየት ያለ ተሰጦ ነው እስኪ አዘጋጆች ምን አሉኝ አምቧ መጣጣ ተወዳደሩ ያለ ነው ደስ ይለኛል እኔ ወዳደር ያስደስተኝ በደቂቃ ውስጥ ካሁን በፊት ሞክራለሁ አምቧ አለኛው ተው እንጂ እነት እነታል ስለዚህ እስኪ ያው በሳኒታይዘር ተወልሏል yes ነው ውህ ድጋፍ ረ ድጋፍ ለኔ ሁለት አንተ እንደዚህ ቀላል ነው? በጣም በጣም ቀላል ነው አይደል? የኔ ዋንም ውይ ስንት ሰከንድ ይፈጅበት? በጣም ነው እኮ የሚገርመኝ አንተ እንግዲህ ለየት ለየት ያሉ ሰዎች አሉ መቼም ጊነስ እንዲያነስ ሰዎችን ይመርታልና በቅርቡ በተለያዩ ነገሮች ኢትዮጵያ እንደሚያስጠራ ተስፋ አለኝ ለበረከት እንዴት ነው ታዲያ ሳይፉ በኤቢኤስ እንግዲህ ከተከታዩ መልእክት በኋላ በቀጥታ በኮሮና ምክንያት ተከታታይ ድራማው ሊዘጋ ነው እነማ ዘመኖች ከተወዳጅ ተዋናዮች ጋር ይመለሳሉ እዚህ እንግዳ ይሆናሉ ወደዛው ነው የምንሸጋገረው መልእክቶች